ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኤዱኬሽን ቻናል ቤተሰቦች እንደምን አላችሁ እኔ አለው እግዚአብሔር ይመስገን ደናነኝ ዶክተር ያንስ ይባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለው ሀሳብ አስተያየታችሁ አይለኝ ጥያቄያችሁን ደግሞ ከታች በኮመንት ላይ አስፍሩልኝ እንግዲህ ክብራትና ክብራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው የወር አበባ መሰረታዊ አራት ችግሮች ምንድን እንዲሁም ደግሞ የህክምና ሂደት ውስጥ ምንድን ነው የሚለውን እጅግ በጣም በስፋት የምንመለከት ይሆናል እስከ ፍጻሜው ድረስ አብራችሁን ቆዩ ለዚህ አስተማሪ ጤና ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ጠቃሚ ጤና መረጃን ማግኘት የምትችሉ ይሆናል እንዲሁም በቅንነት ላይክ ሼር በማድረግ ሌሎችንም አስተምሩ አሳውቁ ስልባ አክብሮ ጠይቃችኋለሁኝ እስከ ፍጻሜው አብረን እንቆይ የወራ አበባ ውደት ብዙ ጊዜ ወደ የወራ አባቹ የሚያመሩ የተለያዩ የማይመቹ ምልክቶችን ያመጣል ፕሪ ሚኒስትራል ሲንድረም ወይም ደግሞ ፒኤምኤስ ቅድመ የወራ አባ ምልክት ማለት ነው እንደ መጠነኛ ቁርጠትና ድካም የመሳሰሉ በጣም የተለመዱ ጉዳዮችን ጉዳዮችን ያጠቃልላል ነገር ግን የወራ አባቹ ሲጀምር ምልክቶቹ ይጠፋሉ ይሁን እንጂ ሌላ በጣም ከባድ የሆኑ የወራ አባ ችግሮችም ሊከሰቱ ይችላሉ የወራ አባቹ በጣም ከባድ ወይም ደግሞ ቀላል ወይም ሙሉ በሙሉ አለመኖር ለወራባ ዑደት አስተዋጽኦ የሚያደርጉ ሌሎች ጉዳዮች እንዳሉ ሊጠቁም ይችላል አስታውሱ የተለመደ የወራባ ዑደት ለእያንዳንዱ ሴት የተለየ ነገር ማለት ነው ለእናንተ መደበኛ የሆነ ዑደት ለሌላው ሰው ደግሞ ያልተለመደ ሊሆን ይችላል በወራባችሁ ዑደት ላይ ጉሉ ለውጦችን ካያችሁ ዶክተር ማነጋገር አለባችሁ ሊያጋጥማችሁ የሚችሉ የተለያዩ የወራባ ችግሮች አሉ አራት መሰረታዊ ችግሮችን አሁን በዝርዝር ጠቅሼ እነግራቸዋለሁኝ አንደኛ እንግዲህ ቅድመ የወራባ ምልክት ወይም ደግሞ ፕሪሜንስትራል ሲንድረም የምንለው ነው ይህ የወራ አባቹ ከመጀመሩ ከአንድ እስከ ሁለት ሳምንታት በፊት የሚከሰት የቅድመ የወር አበባ ምልክቶች ናቸው አንዳንድ ሴቶች የተለያዩ አካላዊና ስሜታዊ ምልክቶች ያጋጥማቸዋል ሌሎች ደግሞ ጥቂት ምልክቶች ያጋጥማቸዋል ወይም በጭራሽ ምልክቶችን አያዩም ፕሪሜንስትራል ሲንድረም የተለያዩ ምልክቶችን ሊያስከትል ይችላል እነዚህም እብጠት ብስጭት የጀርባ ህመም ራስ ምታት የጡት ህመም ብጉር የምግብ ፍላጎት መጨመር ከመጠን በላይ ድካም የመንፈስ ጭንቀት እንቅልፍ ማጣት ሆድ ድርቀት ተቅማጥ እና ቀላል የሆድ ቁርጠት ያስከትላል በየወሩ የተለያዩ ምልክቶችም ሊታያችሁ ይችላል እናም እነዚህ ምልክቶች እንደ ክብደታችሁም ሊለያይ ይችላል የክብደት መጠናቸውን በጣም ከፍተኛ ሊሆን ይችላል ዝቅተኛ ሊሆንም ይችላል ፕሪሚኒስትራር ሲንድረም አይመችም ወይም ደግሞ ምቾት አይሰጣችሁም ከፍተኛ ችግር ወይም ደግሞ ህመም ካስከተለ በስተቀር ካላስከተለ በስተቀር በአጠቃላይ ምንም የሚያስጨንቅ ምልክት አይደለም ነገር ግን ከባድ ህመምን የሚያስከትልባችሁ ከሆነ ምቾት የማይሰጥና አንዳንድ ጊዜም ህክምና የሚፈልግ ሊሆን ይችላል ነገር ግን ስራል ሲንድረም ወይም ደግሞ ቅድመ የወራ ምልክት ያን ያክል ከባድ ህመምን ላይ ያስከትልባችሁ ይችላል በአንዳንዶች ላይ ግን ከባድ ህመም ያስከትላል ነገር ግን ያን ያክል ለጭንቀት መንስኤ የሚሆን አይደለም የወራ አባችሁ በሚጀምርበት ጊዜና የወራ ካለቀ በኋላ ምልክቶቹ ሙሉ በሙሉ ይጠፋሉ ሁለተኛ ደግሞ ከባድ አበባ ፍሰት ነው ይህ ሌላኛው የተለመደ የወራ ችግር ነው ሜኖራጂያ ተብሎ ይጠራል ከባድ የወራ አባ ፍሰት ሲሆን ከመደበኛው በላይ ረጅም ደም ይፈሳቸዋል የወራ ፍሰት በአማካይ ከአምስት እስከ ሰባት ቀናት ሊቆይ ይችላል ይህ ችግር ካለ ግን ከፍተኛ ፍሰትና ከሰባት ቀን በላይ ፍሰቱ ሊቆይ ይችላል ሜኖራጂያ አብዛኛውን ጊዜ የሚከሰተው በሆርሞን መጠን አለመመጣጠን ምክንያት ነው በተለይም ፕሮጀስትሮንና ኤስትሮጅን ከባድ ወይም መደበኛ ያልሆነ የወራባደመፈስ የሚያስከትሉ መንስዎች የምንላቸው እንደ ጉርምስና የሴት ብልት ኢንፌክሽን የማዕፀን ጫፍ እብጠት በቂ ያልሆነ የታይሮይድ እጢ ወይም ደግሞ ሃይፖ ካንሰር ያልሆኑ የማዕፀን እጤዎች ወይም ደግሞ ፋይብሮይድስና በአመጋገብ ወይም በአካል ብቃት እንቅስቃሴ ለውጦች መኖር ከባድ ፍሰትን ሊያስከትልባችሁ ይችላል ታዲያ ይችላ ማለት የሌለባችሁና ህክምና የሚፈልግ መሰረታዊ የጤና ችግር ነው ሶስተኛ ደግሞ የወራ አባ መቅረት ወይም ደግሞ የወራ ወራቶች መዝለል ነው በአንዳንድ ሁኔታዎች ሴቶች የወራ አባቸው ሊቀር ይችላል ይህም አሜኖሪያ ይባላል እድሜያችሁ ገና ወጣት ሆናችሁ እስከ 16 ዓመት ባላችሁበት ጊዜ በብዛት የሚከሰት ነው ይህ በፒቱታሪ ግግር ችግር በሴቶች የመራቢያ ስርዓት ውስጥ በተከሰተ የትውልድ ጉርለት ወይም በጉርምስና ወቅት መዘግየት ምክንያት ሊከሰት ይችላል ሁለተኛ ደረጃ የመርሳት ችግር የሚከሰተው ለስድስት ወራት ወይም ደግሞ ከዚያ በላይ መደበኛ የወራ አባ ማየት ስታቆሙ ነው በአስራዎቹ ዕድሜ ውስጥ ያሉ የመጀመሪያ ደረጃ አሜኖሪያ እና ሁለተኛ ደረጃ አሜኖሪያ የተለመዱ መንሴዎች የምንላቸው እንደ አኖሬክሲያ ከመጠን በላይ የታይሮድ እጢ ወይም ደግሞ ሃይፖታይሮዲዝም የእንቁላል እጢዎች ድንገተኛ ክብደት መጨመር ወይም መቀነስ የወዲድ መከላከያ ማቆምና የእርግዝና የችግሩ መንስኤዎች ናቸው በአስራዎቹ ዕድሜ ውስጥ የሚከሰት የአሚኖሪያ ችግር አዋቂዎች ደግሞ የወራባቸው የሚቀርበት የተለመዱ መንስዎች ብዙ ጊዜ ይለያያሉ እነዚህም ያለ ጊዜ የማፀን ሽንፈት ካለ የሆድብጠት በሽታ የመራቢያ ኢንፌክሽን የወዲድ መከላከያን ማቆም እርግዝና ጡት በማጥባትና ማረጥ የችግሩ መንስኤዎች ናቸው የወራ መቅረት ታዲያ እርግዝናን ሊያመለክት ይችላል እርግዝ መሆናችሁን ከተጠራጠራችሁ የእርግዝና ምርመራ ማድረግ ይመረጣል አራተኛ ደግሞ ህመም የሚያስከትሉ የወራ ወቅቶች ወይም ደግሞ ከባድ የወራ ህመም ዲያስሞኖሪያ የምንለው ነው የወራ ከመጠነኛ በላይ ቀላል ወይም ከባድ ብቻ ሳይሆን ህመምንም ሊያስከትል ይችላል በፕሪሜንስራር ሲንድረም ወቅት ቁርጠት እየተለመደ ሲሆን የወር አበባችሁ በሚጀምርበት ጊዜ ማዕፀናችሁ ሲቆማተር ይከሰታል ይሁን እንጂ አንዳንድ ሴቶች ከባድ ህመም ያጋጥማቸዋል በተጨማሪም ዲያስመነሪያ ተብሎ የሚጠራው በጣም የሚያሰቃይ ህመም ያለው የወራ የጤና ችግሮችን ሊያመለክት ይችላል ለምሳሌ ፋይብሮድስ ወይም ደግሞ ጥቃቅን የማፀን እጤዎች የዳሌ የብጠት በሽታ ወይም ደግሞ ፔልቪክ ኢንፍላማቶሪ ዲዚዝ ከማፀን ውጭ ያልተለመደ የቲሹ እርገት ወይም ኢንዶሜትሪዮሲስን ሊያመለክት ይችላል ታዲያ ብዙ ጊዜ ከባድ የወራ አባ ህመም ማስታገሻ በመውሰድ እና ኮሊድ በኋላ ደግሞ በራሱ ጊዜ ሊጠፋ ይችላል በተደጋጋሚ ጊዜ ማስታገሻ መውሰድ ግን ፈጽሞ አይመከርም። አሁን ደግሞ የወራባ ችግሮችን እንዴት መለየት ይቻላል የሚለውን በአጭሩ እነግራችኋለሁ የወራባ ችግሮችን ለመለየት የመጀመሪያው እርምጃ ህክምና ማድረግ ነው ያልተለመደው መንስኤ ምን እንደሆነ ለማወቅ ዶክተራቹ ምርመራ ያደርግላቸዋል ከአከላዊ ምርመራ በተጨማሪ ዶክተራቹ የማዕፀን ምርመራ ሊያደርግ ይችላል የማዕፀን ምርመራ ዶክተራችሁ የመራቢያ አካላታችሁን እንዲገመግምና የሴት ብልታችሁ ወይም የማፀን ጫፎ የተቃጠለ መሆኑን ለማየት ይረዳል ካንሰርን ወይም ሌሎች ተያያዥ ሁኔታዎችን ለማስወገድ የማፀን ህዋስ ምርመራ ይደረጋል የደን ምርመራዎች የሆርሞን መዛባት የወር አበባችሁ ችግር እየፈጠረ መሆኑን ለማወቅ ይረዳል በተጨማሪም የሚደረግላችሁ ሌሎች ምርመራዎች እንደ ኢንደሚትሪክ ባዮሲ ሃይስተሮስኮፒ እና አልትራሳውንድ ምርመራ ይደረግላቸዋል አሁን ደግሞ የወራባ ችግሮችን እንዴት ማከም ይቻላል የሚለውን ባጭሩ ነግራችሁና ፕሮግራሜን የማጠናቀቅ ይሆናል የህክምናው አይነት በመንስኤው ላይ ይወሰናል የውሪድ መቆጣጠሪያ ክኒኖች የፕሪ ሚኒስትራል ሲንድረም ምልክቶችን ያስወግዳሉ እንዲሁም ከባድ ፍሰትን ይቆጣጠራሉ ከመደበኛው ከባድ ወይም ቀላል ፍሰት ከታይሮይድ ወይም ሌላ የሆርሞን መዛባት ጋር የተያያዘ ከሆነ የሆርሞኖችን ብዛት መተካት ከጀመራችሁ የበለጠ መደበኛ ሊሆን ይችላል ዲያስ ከሆርሞን ጋር የተያያዘ ሊሆን ይችላል ነገር ግን ችግሩን ለመፍታት ተጨማሪ ህክምና ማድረግ አለባችሁ ለምሳሌ አንቲባዮቲኮች ወይም ደግሞ መድኃኒቶች የሆድ እብጠት በሽታን ለማከም ያገለግላሉ በወር አበባ መካከል ያሉ መዛባቶች የተለመዱ ናቸው ስለዚህ አልፎ አልፎ የሚከሰት ቀላል ወይም ከባድ ፍሰት በአጠቃላይ የሚያስጨንቅ ነገር አይደለም ነገር ግን ከባድ ህመም ወይም የደም መፍሰስ ያለበት ከባድ ፍሰት በተደጋጋሚ ካጋጠማችሁ ወዲያውኑ ህክምና ማድረግ አለባችሁ ይወራባችሁ በ21 ቀናት በታች ልዩነት ውስጥ የሚከሰት ከሆነ ወይም ከ35 ቀናት በላይ ልዩነት የሚከሰት ከሆነ ወይም ካጋጠማችሁ ህክምና እንድታደርጉ ይመከራል በተጨማሪም የውጋን መሰሪያ አካል ብቃት እንቅስቃሴ ማድረግም በጣም ተመራጭ ነው ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ እንደተማራችሁበትም ተስፋ አድርጋለሁኝ ሀሳብ አስተያየታችሁ አይለኝ ጥያቄያችሁን ደግሞ ከታች በኮመንት ላይ ማስፈር የምትችሉ ይሆናል ጥያቄያችሁን ተሞርኩዤ በርካታ ቪዲዮችን የምሰራላችሁ ይሆናል ማለት ነው ሌሎችም ደግሞ ሼርና ላይክ በማድረግ አስተምሩ አጋሩ ስል በአክብሮት እጠይቃቸዋለሁኝ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቻር ያቆየን መልካም ጊዜ መልካም ቆይታ ቻው